ስለ ስሜ ልንገራችሁ መዝገቡ ባላለው ስወለድ የተረገመ ነው ሲሉኝ የሰማ ነበር ታዲያ አንድ ጊዜ ጭል ያለ ሜዳ ላይ የራሴን ስም ከፍ አድርጌ መዝገቡ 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 ብዬ ጠራው የሚገርም ስም ነው መዝ መዘዝ ሊሆን ይችላል መዘዘኛ ለማለት ገጣባ ገጣባ ቡ ደግሞ ቡቃያ ሲጠቃለል መዘዘኛ የሆነ ገና ካሁኑ የገጠበ ቡቃያ ካልጠፋስም ይህን ስም ይሰጡኛል ሌላ ጠፋ እንዴ ለምን እግዚአብሔር ብለው አይጠሩኝም ነበር እሱ እንደኔ ተቀምጦ ከማየት ሌላ ምን ስራ አለው ወይ ካደኩ በኋላ ለምን የራስህን ስም አውጣ አይሉኝም ነበር ስሜ የሚያስታውሰኝ አተረርሻ ውስጥ የሚያጋጥሙኝን የማይመቹ አንዳንድ ጮርቃ የአተር ተክሎች ነበር እነዚያ ጮርቃ ተክሎች ቅጠሎቻቸው በተባይ ይጠቁና የተለያየ ደብዛዛ የድምቀት ደረጃ ያላቸው ሐመልማል ይሆናሉ እጄ መሃል አድርጌ ሳጤናቸው በአይን ለማየት በሚከብድ እንቁላል መሰል ፍጡራን ተበልተው ወይንም ተለሰው የተቀደዱ ወይንም የለሰለሱ ነበሩ እነዚህ ቅጠሎች የተገጠቡ ናቸው እነዚህ ጮርቃ ቅጠሎች የተገጠቡ ናቸው እነዚህ ጮርቃ ቅጠሎች ከኔ የሚለያቸው ነገር ቢኖር የሚገጠቡት በተባዮች እንጂ በሌሎች እነሱን በሚመስሉ የአተር ችግኞች አለመሆኑ ነበር ሳስበው ታዲያ ስሜ ትክክል መሰለኝ ትንሽ ያልገባኝ መዘዘኝነቴ ላይ ነበር ቆይቶ ሳስበው ግን ልክ ነው መዘዘኝነቴ ልክ ሆኖ አገኘሁት እንጀራ እናቴ ሲኦል ስትወርድ እግዚአብሔር በእኔ ነገር ላይ ክስ ያቀርብባታል ታዲያ እሳት ውስጥ ቆማ ያ መዘዘኛ ልጅ ነው ለዚህ ዶለኝ ማለቷ አይቀርም አሁንም አላከክ ትወዳለች መዘዘኛው መዝገቡ ነው ማለቷ አይቀርም ስሜን ሁሉ ጊዜ ስትጠራው ተነጫንጫ ነበር ለመሆኑ ቤተሰብ አለኝ አዎ ቤተሰቤ ከሶስት ሰዎች የተገነባ ነበር አባቴ ሚስቱ እና የሚስቱ ልጅ አባቴና ሚስቱን አላከብራቸውም ስለማላከብራቸው አልፈራቸውም የእንጀራ እናቴ ልጅ ግን ደግ ትመስለኝ ስለነበረ በመጠኑ ቀርባታለሁ ብዙ ጊዜ ስለማመሽና አምሽቼ ስለምመጣ ቤቱን ይዘጉትና የክፍሌ መስኮት ብቻ ክፍት አድርገው ይተውኛል ይተኛሉ የተራረፈ ራት ካለ እህቴ ናት ብዙ ጊዜ የምታመጣልኝ በትንሽ ሰሃን መኝታ ቤቴ ውስጥ አገኝና በልቼ ተኛለሁ ብዙ ጊዜ ግን አያሰኛኝም ጠዋት ከሰዓት ማታ ከሰኞ እስከ እሁድ ሽሮ መብላት የሚወዳለ እኔ ግን ይሰለቸኛል አንዳንድ ጊዜ አባቴና እንጀራ እናቴ መኝታ ቤት ውስጥ ትልቅ የሽሮ እርሻ ያለም ይመስለኛል የሆነ የሽሮ ሰቲቱ መራ ነገር እግዚአብሔር ግን ስሜን ሲጠራው ቀስ ብሎ ነው መዝገቡ ብሎ ነው መይሰው ማለትም ይሆናል መከረኛው ሊሆንም ይችላል ዝምተኛው ገላጩ ቡቃያው ሊሆንም ይችላል ታዲያ ዘር በሚያበሩ እጆቹ ይነካካኝና የጣቶቼን ጥፍሮች መልአክት እንዲቆርጡልኝ ያዛል ክብካቤ ቢጤ ነው የአባቴ ስም ግን ለኔም ለራሴ ያስቀኝ ነበር ስለሚያስቀኝ ልጠራው አልፈልግም እንደዚህ አይነት ስም ቢኖረኝ በእግሬ ካርቱም ወይንም ወደ ሌላ ወደሚቀርበኝ ቦታ ሰደድ ነበር በየቀኑ ለስራ እየወጣ ሲገባ ሳያንገራግር በዝምታ ሲበላ ሳየው ስሙ እንዴት እንዳላማረው እየገረመኝ በሱ ምትክ እኔ ተከዛለሁ በተለይም አንድ ቀን ለብቻዬ ሆኜ ድምጼን ዝቅ አድርጌ ስሙን እየደጋገምኩ ስጠራው መጀመሪያ እንደ ቀልድ ያስቀኝና እየቆየ ደግሞ ጣዕም የሌለው የሳጋቱራ ዶፍ ይሆንብኛል በስተመጨረሻ ላይ ባዶ ነገር ልክ አንብቤ የጨረስኩት የጋዜጣ ቅዳጅ በድንገት ከእጅ አምልጦ መሬት ላይ ሲወድቅ የሚሰጠውን አይነት ስሜት ዱብ አለ
ለምሳሌ ደግሞ ያቺ ቆንጆ ልጅ ወሰን የሚሏት ሙሉ ስሟ ወሰን የለሽ ነበር። የለሽን ለምን አጥፍተው እንደሚጠሯት አላቅም። ቀንታ ይሆናል። ወሰን ከማይኖራት ወሰን ይኖራት ብለውም ይሆናል። ሙሉ ስሟ ደስ ይላል ግን አያምኑም። የኔ ስም ግን ከባድ ይመስለኝ ነበር። ከባድነቱን እየዞርኩ ባላወራም ምንም ባልንገላታ በንገላታ እንኳን ምክንያቱም መዝጋቢ ነኝ ማለት ነው። መዝጋቢ ጸሐፈ ትዕዛዝ ማለት ነው። ለምሳሌ የከተማችንን የነፋስ መውጫ አንጠረን በትንሽ ብልቃጥ ማስቀመጥ ይቻላል ቢባል እኔ ነበርኩ አቀናብሬ የማደርገው። የኢትዮጵያ ከተሞች ሁሉ ጠረን በብልቃጥ ተደርጎ ቢመጣልኝ የነፋስ መውጫን ሽታ በቀላሉ መርጬ ማውጣት እችላለሁ። የነፋስ መውጫ ጠረን የነፋስ፣ የሰንሰል፣ የጽድ፣ የአፈር፣ የጠላ፣ የፋንድያ፣ የሳታ፣ የስንዴ ቆሎ፣ የግብጦ፣ የፈረሰምባይ የተቀላቀሉበት እነዚህ ሁሉ የተሰባጠሩበት ነበር። የለደታ የለደታ አለት ግን በየቤቱ ብዙ ቡና ስለሚፈላ ከጅማ ከተማ ጠረን ይምታታም ይሆናል። ታዲያ መመዝገብ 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 ቤቴ አልጋ ላይ እንደተቀመጥኩ የሚናፍቀኝ በመስኮት የማያቸው ከፊት ለፊቴ የተዘረጉት የሽንኩርትና የአበባ መደቦች ሳይሆኑ አይነ ህሊናዬ ውስጥ እንደ ክር ተተብተው በጠዋት አመዳይ ስር የሚናወዙትን የሰፈሬና የከተማዬ መንገዶች ናቸው። በተለይ ጠዋት ከጠዋቶች በተለይም ደግሞ እሁድ ጠዋት በተለይም የሰፈር ሰው ከንቅልፉ ሳይነሳ ግራጫው የመድኃኒዓለም ደውል ሳይመታ ጤዛው ፏ እንዳለ የሰው ኮቴ ሳያደፈረሰው ሳር ላይ ያንቀላፉት የጠል መስታወት ጉሮሯቸውን በማህሌት የሳሉ ወፎች ሳይቀምሱት ያን ጊዜ ወጣለው። ብዙ ሰዎች የፀሐይን መውጣት ቤታቸው ውስጥ ሆነው ይጠብቃሉ። ባልጋቸው ላይ አፎት ውስጥ እንደ ሰይፍ ተወሽቀው አይኖቻቸውን የንጋት ውጋጋን ውስጥ በልጥጠው በሙቀት የሟሟ ቆዳቸውን እየዳበሱ ወይም የሚስለመለሙ አይኖቻቸውን ጨምድደው ገላቸውን በእርካታ እያከኩ በእነሱ እምነት በመኖር ፍትወት ታስረው የእንቅልፍ ሰንሰለታቸውን ሰብረው በመነሳት በሰመመን የእንቅልፍ ሰንሰለታቸውን ሰብረው ለመነሳት በሰመመን ሲንደፋደፉ እኔ እጅግ በጠዋት አንድ እድሜ ያንገላታት የካኪ ጃኬቴን ደረቤ ከከተማዬ መሃል ካለች አንዲት ትንሽ ጉብታ ላይ ከተተከለች ስልክ እንጨት ስር ሄጄ ቀመጣለሁ። ግራና ቀኝ አይኖቼን ብብታተር የሚያካክሉ አይናሮች ከአንደኛው የአፌ ጥግ ምናልባትም የቀኝ አይኔ ላይ ሊሆን ይችላል ፊቴን ወደ መስኮት አዙሬ በቀኝ ስለምተኛም ይሆናል ወደ ተዘጋው ብዙ ነገር መስማት ወደማላየው ጆሮዬ የሚቃጣ የልጋግ ሰንበር አለብኝ። ሰፍሳፋ የጠዋት እግሮቼ ሁሉን ነገር በቀስታ በፍርሃት ይረግጣሉ። አልጋዬ ውስጥ በቡልኮ የተሟሟቃቸውን ቂጤን እዚያ እርጥብና ቀዝቃዛ ሳር አፈር ላይ ስታርፍ ጮቄው የሚፈነጥቀው ውጋት በአስር ሳሬ ያልፎ ማጅራቴን ይሰማኛል። ግን ግድ ሰጥቶኝ አያውቅም። መጠበቅ እፈልጋለሁ። ፀሐይ ስትወጣ ጸዳሏን ማየት እፈልጋለሁ። ዙሪያዬን የአቧራና የድንጋይ ሜዳ ነበር። የሜዳውን ከፈፍ ከተወለድኩ ጀምሮ ትልቅ እስከመሆን ድረስ ማናቸውም ያልተለወጠ የቆሻሻ ጭቃ ቤቶች ሰልፍ ይዞሩታል። በአራት ማዕዘን ክትር የተለያዩ አይነት ሱቆች፣ መጠጥ ቤቶችና መኖሪያ ቤቶች በሮቻቸው ሁሉ ወደ መሃል ያፈጠጡ ናቸው። በግራ በኩል ያሉት ብዙዎቹ የእህል መሸጫዎች ናቸው። ከየመሃሉ መደርደሪያቸው በከፊል የተራቆተ ግን የሚሸጡት የማያጡ ሱቆች አሉ። በስተላይ ቀጭን መንገድ ነበረች ወደ ሰሜን ሆቴል የምትወስድ። መታጠፊያውም ላይ እንጢቆ ዙፋን መኖሪያ የከተማው የሚጠልቅበት የተረት አመድ ለብሳለች። ማታ ማታ ወደ ቤቴ ከመሄዴ በፊት ጊዜውን እንደ ሰዓት የሚነግረኝ የሱ አሳዛኝ ጥቁር ፉጨት ነበር። በታች በኩል የሙስጠፋ ሻይ ቤትና በወረቀት የተሞሉ ሁለት የመንግስት መስሪያ ቤቶችና
ጥቂት የህል መሸጫዎች ነበሩ። እነዚያ ሁሉ የከበቡትና የአቧራና የጥጥ ኩሬ በትክክል መሃል ለመሃል በኮሮኮንጅ ጎዳና ይቀደዳል። ፊቴን ወደ ሙስጠፋ ሻይ ቤት ሳዞር ከአውራጃው ከተማ ወደዚች ወረዳ ከመጣ ለሚመጣውም ለሚወጣውም በስተግራ በኩል ነው። ወደ ጉና ተራራ የሚወጣው ደግሞ በስተቀኝ ተዘርግቷል። ከቤቶቹ በላይ ወዲያ ወዲህ የሚተላለፉ ጥቂት የኤሌክትሪክ ገመዶችም አሉ። ከነዚያ በላይ በተለይ በጋ በጋ መጻው መጻው ስፔንሰር የሚያስቀና ሰማይ። ይህንን ሰማይ ዘወትር ቀልቃላ ወፎች እንደሚወረውሩ ፈንጣጣ ይሸፍኑታል። ከበስተኋላይም ቅርብም ሆነ ሩቅ እንደዚያ ነው። የካሬው የሁለተኛው ክፍል ሁሉ ጊዜ የማይታጣበት ስርፍ ነበር። እዚያ ስፍራ መሃል እኔ መቀመጥባት ኩብታናት። ለምን ይህችን ቦታ መልጸህት ሆና እንደቀረች ምክንያቱ አይገባኝም። በሐሜት የማዘጋጃ ቤት ኃላፊው አቶ እንግዳ ነካ ያደርጋቸዋል። እሳቸው ናቸው የመረጧት ሲባል ሰማ ነበር። ለምን ነበር የምጠብቀው? መጠበቅ ማን ያስተማረኝ? መጠበቅ ምንድነው? አንድ ሰው አንድን ነገር መጠበቅ ፈልጎ ሌላውን ነገር መጠበቅ ለምን አይፈልግም? ይሄኔ እንደኔ አይነት የ13 አመት ልጅ ሊመልሰው የማይችለው ጥያቄ ነው። የራበው ለመመገብ ይጠብቃል፣ የታረዘ ለመልበስ ይጠብቃል። እኔ ግን በዚያ ጠዋት ጉብታ ላይ ጎልቶ ወደ ምስራቅ እንዳፈጥ ያደረገኝ ምን ነበር? ጠዋት እስከ 4 ሰዓት ድረስ እዚያው ቆይና ከተማው ሞቆ ጩኸቱ በርትቶ ሁሉ በየጉዳዩ ሲሄድ ወይንም ጉዳይ ሳይኖረው በየበረንዳው ቆሞ ጉያውን ያከከ ተንባውን ያንፏለለ ወሬውን እየቀደደ ወደ ከተማው መሃል ሲያፈጥ ቁርሴን ለመመገብ ወደ ቤት መለሳለሁ። አንዳንድ ጊዜ ፀሐይዋ ባትወጣስ ኖሮ ላለው ምን ይውጠኛል? እንዲያ ተቀምጬ የጧቱን ብርድ ጠጥቼ ቂጤን አደንዝዤ ከፀሐይዋ ጋር መቼም በግል አልተነጋገርንምና ቀጠሮ የለንምና ወደ ጎን ሸርተት ብላ አይኖቼን ወደማይደርሱበት ዓለም ብትሄደስ? ግን ሰፋ አድርጌ ካየዋት የምጠብቀው የፀሐይን መውጣት ብቻም አልነበረም። የመጣን እንግዳ ካልሸኙት ምን ይሰራል እንደሚባለው እንደነጋ ከ11 ሰዓት በኋላ ቀስ ብዬ ከቤት ወጣና እዚያቸው ጉብታዬ ላይ ቀመጣለሁ። አንዳንዴ ይህችን ጉብታዬ እላይዋ ላይ ሰው ፈሶ ይገጥመኛል። ብዙ ጊዜ በተለይም እነኛ የከተማ ዶርዮች ሌላ ቦታ ማድረግ የሚችሉትን ነገር እዚያች የኔ ቦታ ላይ በመስራት የስሜቴን ካባ ከላይ ላይ ሲገፉት ይታወቀኛል። ሌላ ቦታ ማድረግ የሚችሉትን ነገር እንደሆነ ቢያቁትም እዚያች ቦታ ላይ ካልፈጸሙት የልባቸው አይደርስም ነበር። ቁም ነገር ሳይሆን ደግሞ የቁማር ጨዋታ ነው። ጉብታ ነው ቦታው እንግዲህ። እዚያች ጉብታ ደረት ላይ ትንንሽ ጉድጓዶች ይሰሩና 2 ሜትር ከሚደርስ ርቀት እነዚያ ጉድጓዶች ሆድቃ ውስጥ ሳንቲም በማስገባት ይጫወታሉ። የትም ቦታ ሄደው ሊጫወቱት ይችላሉ። በመብሸቅ የማደርገው ሌላ ነገር ስለሌለኝ አጠገባቸው መጥቼ እቀመጥና ቂልነታቸውን አጠናለሁ ወይንም ሌላ እያየው ቆያለሁ። አጥጫዎችም ይሉኛል። በምኔ እላለሁ። ከአባት አትዘርፍ? አባት ዱባለ ጫው አለው ይሉኛል። አልሰማም። ግን ደስ የሚለኝ ነገር ደግሞ እዚያ ዳገት ላይ ማንም እኔ ምን ሰራ እንደነበረ የሚያውቅ የለም። የፀሐይን መጥለቅ ሌላ ጉዳይ ሌላ ጨዋታ የማይመስዬ ነበር የምከታተለው። በትንሹ ግን ፈራለሁ። ለሰዎች እዚያ ምን እንደምሰራ ብነግራቸው በተለይም ለነዚያ ዱርዮች ፀሐይዋን በማላይበት አቅጣጫ ህዋ ላይ አየሩ ላይ ጉድጓድ ሰርተው ቁማር መጫወት ቢጀምሩ ስብዬ ሰጋለሁ። ከ11 ሰዓት ቀደምልና ፀሐይን ስታቆለቁል ጀምራ ያታለሁ። ቢጫ ሆና ከዚያ ደብዛዛ ቀይ ስትሆን ጠርዟ እንደተሰመረ እንደተቀረፈፈ ሆና ስለሷ ታሳዝነኛለች። አንዳንዴ ተመልሳ የምትመጣም አይመስለኝም። እፈራለሁ። ታዲያ መመለሷን ለማረጋገጥ በሚቀጥለው ቀን ጠዋት መምጣት አለብኝ።
በፊት የበለጠ ልጅ ያለው ያቺ ትንሽ ደረቴ ስር የምትንፈራገጠው ልቤ በፍርሃት ደክሟት እዚያው የምትቀልጥብኝ ይመስለኝና ንውዝላለሁ። ከዚያ ምሽቱ ይመጣል። የዚያ ከተማ ምሽት ደግሞ እንደ ናና ከረሜላ ጣዕም ነበረው። ትልቅ ሀብት የተደበቀበት ዋሻ ውስጥ እንደ መግባትም ነበር። እየተሽሞነሞነ ሚስጥርነቱ እያታለለ ይገፋል፣ እየገፋ ያታልላል። ያ ሀብት ግን የትኛው የዋሻ ክፍል ውስጥ እንዳለ የሚያውቅ አልነበረም። ህዝቡ ሁሉ በዚያ ዋሻ ውስጥ ይኖራል፣ እኔም አንዱ ነበርኩ። የምሽቱ ጸጥታም ይገርመኛል። ይሄ ሁሉ ህዝብ የዚችን ፀሐይ አወራረድ ሳያይ በየቤቱ ሲገባ ቅር አይለውም እላለሁ። በየቤታቸውስ ምን ይሰራሉ እላለሁ። የሚሰሩትን አስቤ ከጥቂት ነገሮች የበለጠ መዘርዘር አልቻልኩም። ይህ ሁሉ ህዝብ እነዚህን ትንንሽ የመሰሉ ነገሮችን ይሰራል። ለምሳሌ ራት ይበላሉ፣ ካልበሉ ስለሚራቡ። ይጠጣሉ፣ ካልጠጡ ስለሚደርቁ። ይጫወታሉ፣ ካልተጫወቱ ስለሚያብዱ። ይተኛሉ፣ ካልተኙ ስለሚደክማቸው። ያወራሉ። ይህንን ለምን እንደሚያደርጉ ግን አይገባኝም። እኔ በማትደክም ቂጤ ተቀምጫለሁ። በማይደክሙ አይኖቼ ዙሪያ ገባይን አያለሁ። እዚያው እንደተቀመጥኩ ይመሻል። ቁጥሩን ሰማይ ማጥናቴን እቀጥላለሁ። ከዋክብት ቆጥራለሁ። ሁልጊዜ ከዋክብት ለመቁጠር እሞክራለሁ። መጀመሪያ ጎልተው የሚያበሩትን ከዋክብት ቆጥራለሁ፣ በፀሐይ መውጫ ያሉትን። ብዙ ጊዜ አንዲት ብሩህ ኮከብ አያለሁ፣ የበሰለ ኮሽም የመሰለች። አንዳንዴ ሰማይ ውስጥ ጨረቃ ትገላበጣለች። ጨረቃ ትመጣና ለጋ ደመና ሁሉ ይመጣል። ከዚያ ሲያልፍ ሲደገም ሲተላለፉ ጨረቃን የጋረደበትን ጊዜ ቆጥራለሁ። 1 2 3 4 5 6 7 ሊሸፍናት ነው ሊሸፍናት ነው ሸፍናት። አንዳንዴ አውራጅ የሚያክል ጥቁር ደመና እነዚያን የብር ቀዳዳዎች የመሰሉ ከዋክብትን ለረጅም ጊዜ ይደፍናቸውና የመቁጠር ተስፋዬን ቆርጬ ይቀመጣለሁ። በየቤታቸው ያሉትን ሰዎች ከኔ የሚለያቸው አንድ ትልቁ ጉዳይ ከሌሎች ሰዎች ጋር መሆናቸው ነበር። እኔ እነዛን መልእልት ላይ ብቻዬን ነበር። ተጨንቆ እራት እንድበላ የሚጠራኝ ማንም የለም። ሁለመናዬ እንደ ሌሎች ቢሆንም የምቀርበው የማፈቅረው የማምነው ህፃን ጓደኛ አልነበረኝም። ለምን እንደሆነ አላቅም። ከመጫወት እየተንጫጩ ከመዝለል ወይንም እየዘለሉ ከመንጫጫት ቁጭ ብሎ መታዘብ ነበር የምወደው። በዚህ ከፀሐይ ጋር አንቀራረብም፣ ከጨረቃ ጋር አንቀራረብም፣ ከደመናዎች ጋር አንቀራረብም። ከአንድ ቀን ሌላ ቀን የምሰራው ነገር ቢኖር መቀመጥ ከሆነ የምመስለው ዛፍ ነው። አባቴ ለኔ አባት መሆን አይችልም። እናቴ እድሜ 3 እያለ ነበር የሞተችብኝ። ከእንጀራ እናቴ እላታለሁ ጋር ቅቤና የውሻ ሆድ ነበረን። እኔ ቅቤ ነኝ እላለሁ፣ እሷ ደግሞ እኔን እሱ ውሻ ነው ትላለች። ጮክ ብዬ ባልናገረውም ከሷ በመሸሼ እንዳልዋጥ የፈራው አይነት ይሰራኛል። ቤቴ በመስኮት ዘልዬ ገባና ልብሴን ሳላወልቅ ተኛለሁ። አልጋዬ ያረጀች ሽቦ ነበረች። መሃሏ ዘቅጦ አንዳንዴ የቅብጠት ስዘልባት መሬት ትነካለች። ሽቦውን ሞጭጮ የያዘውን ብረት በቁንጫ አይነ ምድር ቡናማ ቀለም የተለሰነበት የመሰለ ነበር። የገዛችው እንጀራ እናቴ ወይንም እናት ከዚህ በፊት የምተኛው መሬት ነበር። አባቴ አዲስ ምቹ የሆነ አልጋ ሊገዛልኝ ሲል የቦንዳ ነበረ። ምን የመሰለ ሽቦ አልጋ አግኝቼለታለሁ ብላ 10 ሳንቲም በተከፈለው ኩሊ አሸክማ መጣችው። እኔ ደግሞ አልተነጫነጭኩም። ብነጫነጭስ ማን ሊሰማኝ? አልጋውን ሳሎን ዘርግታ አፏን እየዳበሰች ከንፈሮቿን እየነከሰች በአድናቆት ስታወራ ዝም ብዬ አይ ነበር አፏንና ፊቷን። አባቴ ሴትየዋን ለምን እንደሚያምናት አይገባኝም። እንጀራ እህቴ ግን የምትተኛው በጣም በሚመች አልጋ ላይ ነበር። ግን አልቀናሁባትም። ቀጥላለሁ። ሰፈሬን ጉብታዬን ማስቃኘት እቀጥላለሁ። በቀጠሯችን ሰዓት
ጉብታችን ላይ እንገናኝ። ያየውን ታያላችሁ፣ ትዝብቴን ትካፈላላችሁ። መዝገቡ ነኝ ከግራጫ ቃጭሎች የአዳም ርታ የምናውጥት። የዛሬውና በቃን ሰላም ነው።